እንዲህ ይያለን እንግዲህ ወደ መጨረሻው ሰዓት ላይ ደርሰናል ሁዲን ቤቢስ እንዳማረበት አዎ እንግዲህ ከመሰሉ ጓደኞች ቆይታ እናረጋለን ፕሮግራማችንን ከማብቃታችን በፊት እንዶትሮ እንደምናረጋ ሁሉ በድጋሚ ፈሉ እንኳን ደና መጣሽ እንኳን ደና ቆያችሁ ስላገኘንሽ በጣም ደስ ብሎናል እንደዛ ከሰሞኑ መሰሉ ከበድ ያለ የመኪና አደጋ ደርሶብሽ እንደነበረ ሰምተናልና በመጀመሪያ እንኳን እግዚአብሔር አተረፈሽ እንኳን አተረፈሽ ምንድነው የገጠመሽ አደጋው እንዴት ነበር እንግዲህ ያው እኔ ለሊት ሰራተኛ ነኝ ለሊት ቀረጻ ነበረኝ ትንሽ ክሊፕ ምናምን እየሰራሁ እዛ ባጋጣሚ ያው ሳይረልስቲት ጋር አደባባዩ ጋር ያው ባልታወቀ ምክንያት እንግዲህ ተገለበጥኩ ማለት ነው ተገለበጥኩኝ አዎ እግዚአብሔር ደግሞ እቺን ትንፋሽ ሰጥቶኝ እዚህ ጋር ቁጭ ብዬ ምንም አደጋ ደረሰብኝ ነው አይ ደህና ነኝ ትንሽ ነው የደረሰብኝ እግዚአብሔር ይመስገን ተርፌያለሁ መኪናው ስናየው በጣም በከፍተኛ አደጋ ነበረ ግን እንኳን እግዚአብሔር አተረፈሽ ዋናው ነው ተርፌያለሁ እግዚአብሔር ይመስገን እንግዲህ መሰሉ የዱባለ ቤተሰሞንሽ የዱባለ ፋሚሊ መምጣትሽ ስለመጣሽ እንደው ወደ ሙዚቃው እንድትገቢ አስተዋጽኦ ያደረገው ነገር አለ ከዛ ቤተሰብ መምጣትሽ አዎ ምክንያቱም ያው እናቴም ዘፋኝ ነው ቤተሰቡ በሙሉ ዘፋኞች ስለሆኑ እንግዲህ ከነሱ ነው የተነሳሁት ማለት ነው በልጅነትሽ ነው ወደ ሙዚቃው የሚገባሽ የሰባት ዓመት ልጅ እያለሽ ሙዚቃውን ላሰርታሽ ነበር አይደል አዎ በሰባት ዓመቴ እንግዲህ በዛ ሰዓት ያስቀረጸኝ እስከዛሬ አመስግኛው አላቅም ተስፋዬ ማሙ ነው እሱ አንድ የሆነ ዝግጅት ላይ እኔና ወንድሜ ዘፍን ነበርና ወስዶ አዘፈነን ከዛ ኢትዮጵያ ቴሌቪዥን ነበር የተቀረጸው ይታላል ኢትዮጵያ ቴሌቪዥን ነበር የተቀረጸው በ1989 አንቺ ወንድምሽ የኔ ጌት ፋንታሁን አንቺና ማናልሞሽ ዲቦ የብርቱካን ፍሬዎች የተሰኘ ካሴት ሰርታችሁ ነበር በጣም ልጆች ነበራችሁላችሁ እሱ ስራ እንዴት ነበር የተሰራው ከማናልሞሽ ዲቦ ጋር የነበራችሁ ግንኙነት ምን ነበር እንግዲህ በዛ ሰዓት የባህል ምሽት ነበራቸው ቤተሰቦቼ እና እኔ ምዘፍናለሁ ወንድሜ ምዘፍናል አሳብለው ደግሞ መርካቶ አካባቢ ትዘፍን ነበር እዛ ባጋጣሚ አባቴ ሄዶ አያትና አመጣት ወደኛ ማለት ነው በስነ ስርዓት አመጣትና ራሱ ነው የኔ አባት ሐሳቡን ያመጣው ካሴት ላሰራችሁ ብሎ ልክ እንደ ሙዚቃ ቤት አስፈርሞ እኔንም አሳበለውንም የኔ ጌጥንም አስፈርሞ አሰራም ማለት ነው እና በመሃል ያው እንግዲህ አሳበለው ድብልቅ አረጋችሁ ማለት ነው አዎ ዝምድና የለንም ያው ግን ከቤተሰቦቼ ጋር የሀገር ልጆች ናቸው ጀምር እና ይለን አጀማመሮቹ ግን አብሯቹ ነበር አብረን ነው የጀመርነው በ90ዎቹ አካባቢ ተወዳጅ ነው ስራዎች ሰርተሻል በዛን ጊዜ ተቀባይነቱ በህዝብ ዘንድ የነበረው ተቀባይነት ምን ይመስል ነበር በጣም ቆንጆ ነበር በጣም አሪፍ ነበር ያው ሁሌም አንዳንድ ዘፈኖች ናቸው እንትንም ሙሉ አልበማን ነው ኮሌክሽን በሰራም ያው አንዳንድ ዘፈን የነጠረ ይወጣልና ቆንጆ ነበር በጣም ቆንጆ ነበር ይላል እንግዲህ የራስሽ የባህል ቤት እንደነበረ ሻክ ነበር እንዴቱን ምን ደረሰ ምን ሆነውን ያው እንግዲህ በወቅቱ ሁኔታ ዘግቻለሁ ማለት ነው አሁን ጊዜው ጥሩ ስላልሆነ ዘግቻለሁ በኮሮና ምክንያት ዘግቻለሁ ስለዚህ ስራ አቁሟል ማለት ነው አዎ አቁሟል በጣም ተወዳጅ ከሆኑ የሙዚቃ ስራዎች መካከል በርከት ያሉትን ሰርተሻል በ90ዎቹም አሁንም እየሰራሽ ያለሻቸው ስራዎች አሉና ወለላው የተሰኘው የጎጃምኛ ሙዚቃሽ ተወዳጅነትን ያገኘ ሙዚቃ ነውና ታሪክ እንዳለው ሰምተናል ለማን ነው የተዘፈነው ቪዲዮ ክሊፑም የተቀረጸበት ቦታ ምናቸው ቦታዎችም ታሪክ እንዳለው ሰምተናልና መሰሉ ለማን ነው የዘፈነችው ወለላው ለኔ ነው ወለላው እንግዲህ ሲሰራ ያው እነተኛ ታሪክ ነው ማርቆስ ከደብረወርቅ ነገና የምትባል ከተማ 18 ኪሎ ሜትር ገባ ብለሽ ያለሽ ከተማ ናትና እነተኛ ታሪክ ነው ዘፈኑ ማለት ነው እዛ ጋር የምታዩ በሙሉ ቤተሰብ ነው የዘፈንኩት ያው ለወርቁ አይተነው ነው ለሱ ስጦታ ነው የሰጠሁት ማለት እችላለሁ ለሱ ነው የዘፈንኩት እና አገሩ ላይ ሄጄ እዛው ላይ ቁጭ ብዬ ነው የሰራሁለት ለወርቁ አይተነው እንድትዘፍኝ ያደረገሽ የተለየ ነገር ምንድን ነው እንግዲህ ብዙ መዘርዘር ይጠበቃል እንጂ መስማት እንፈልጋለን ትንሽ ነገር ይሄ
እሺ አስጠነቃችሁኝ ግን ያው የልጅ አባት ነው ሌላ ነገር የለውም ግን የልጅና የልጅ አባት ብቻ መሆኑ ሳይሆን መስጠት ስላለብኝ ነው ስጦታውን ስጦታውን ያው ዘፈኑን በህይወት ይያለ አንድ ሰው ያው ሲሞት እንደምታዩ ነው ስለዚህ ያለ ለሰራ ለብዬ ነው ሰራውለት ስለ ቦታዎቹ በቤተሰብ ናቸው ብለሻል ቦታዎቹም ታሪክ አላቸው እና ዘርዘር አርገሽ እንድትነግሪኝ ፈልጌ በጣም ማቋቋሽ አው በጣም ማቋቋሽ ምንም ነገር አለ መሰለኝ ስለዚህ አንቺስ ብትነግሪኝ ያው ሰው ያቄ ነው ያው እንደነገርኩሽ ነገና ትባላለች ቶልዶ ያደገበት ሀገር ነው እኔ ደግሞ ያው በወቅቱ ላረገው ነገር ለሚያረገው ነገር ለሁሉም ማለት ነው ስለዚህ ስጦታ ልስጥብዬ ተነሳስቼ ሀገሩ ድረስ ሄጄ ዘፈንኩለት ማለት ነው ክሊፕ ላይ ተሳተፉት የሱ ቤተሰቦች ናቸው አዎ አንደኛው አናቱ ናት እህቱ አጎቶቹ ያው የሱ ቤተሰቦች ናቸው አዎ በሙሉ የሱ ቤተሰቦች ናቸው ማለት ነው ኤልያስ መልካ ነፍሱን ይማረው ይማረውና ለመጨረሻ ጊዜ የሰራው ያንቺን አልበም ነው ሳፈቅረ የተሰኘውን አልበም ነው የሰራውና አሁን አውታር ላይ ተለቋል አልበምሽ በሲዲ አልተለቀቀም እንጂ እንዴት ከኤልያስ መልካ ጋር ተገናኛችሁ የመጨረሻዎቹን ጊዜያት አብረሹ ነበርሽና የኤልያስን ትዝታዎች እስኪ ንገሪን ኤልዬ ነፍሱን ይማረው ግን እኔ ኤልያስ ማቆይ ዛሬ 18 አመት ነው አማቀው ባጋጣሚ የውዲት ምትባል ዘፈን ታቀልሽ አይደል አለብሽ እንደዚህ ሲጠይቃት የት መስራት ትፈልጋለሽ ትባል ኤልያስ ካለች ከዛ ኤልዬ ጋር ተስቤ ሄድኩት ዘፈኖቹን ኔርዳውን ብዙ ስራ የሰራውትን እየሰማው በቃ እሱ ጋር ለምን አልገባም ብዬ ገባው ማለት ነው ያው ገባውኝና እንግዲህ ያቆየኝ ስራዬ ሳይሆን ያው የልጁ ፍቅር አይለቅም ስለዚህ በዛ ምክንያት ቆየውኝና እንግዲህ ቢኖር ኖሮ በህይወት ቢኖር ኖሮ ያው ከመሞቱ በፊት ነበር የሚወጣው ማለት ነው ተወሰነ ወር ሲቀረው ይወጣ ነበር ግን ያው ስለሞተ አወጣ ነው ማለት ነው ከኤልያስ መልካ ጋር ሰርተው የወጡ ድምጻውያን ከሙዚቃ ባሻገር አዲስ ነገር ይዘን ወጣን የሚሉት ነገር አለና አንቺ ኤልያስ ጋር በመስራት ሸተረፍሽ ነገር ምክንያቱም መሰሉን በባህል ሙዚቃ አቀንቃኝነቷ ወይም በባህል ሙዚቃ ቃና ነው የምናቃት ኤልያስ መልካ ጋር ገብተሽ ደግሞ ለየት ያለ አዘፋፈን ሞክረሻልና ኤልያስ ጋር መስራትሽ ሰጠሽን ትሩፋት ነገር እስኪ ኤልያስ ጋር መስራቴ የድምጽ ወይ የሙዚቃ ውቀት ምናምን ሳይሆን የልባው ይቀት ነው የሰጠኝ ለኔ በቃ ማለት መሰሉ እንደዚህ አይነት ሰው ናት ብሎ ያስቀመጣት መንገድ አለ ያንን ነው መቀበለው ያው ድምጽ ምንም ሊነካው አይችልም ሙዚቃም ደግሞ እንዳልኩሽ ዘመናዊን መስፈን ይችላልው ባህልን መስፈን ይችላልው ግን እሱ የሚሰጥሽ ነገር አለ እሱ የሚሰጥሽ ከስነ ስርዓት ይጀምራል ማለት ነው ከሰው አከባበር እነዛን ነገሮች ያዳብርሽ ትሄጃለሽ እንጂ ያው ከዚህ በፊት የሰራሻቸው ስራዎች አሉ ኤልያስ መልካ ጋር? የለም። ሌሎች ስራዎች ላይ? የለም። ሙሉ አልበም ብቻ ነው የሰራሁት እና ከበቢቱ ዘፈኔ አንዱ ዘፈን ባንተ ነው ማማሪ የሚለውን ዘፈን እንደገና አቀናብሮታል። ባንተ ነው ማማሪ ስታነሽ አንድ ነገር ትዝ አለኝ። ባንተ ነው ማማሪ ተከለል በጣም ተወዳጅ የነበሩ ነጠላ ዜማዎች ነበሩ። አሁንም ድረስ የተለያዩ የሙዚቃ ውድድሮች ላይ ሴት አቀንቃኞች እንደ መወዳደሪያ የሚያቀርቧቸው ዘፈኖች መካከል ናቸውና እነሱን ከሰራች በኋላ መሰሉ የሆነ ሰዓት ላይ ጠፍተሽ ነበር ረዘም ላለ ጊዜ ከዛ ተመለሰሽ ነው እንደገና ወደ ሙዚቃ የገባሽውና ምክንያቱም ነበር የት ሄደሽ ነበር? ያው ለ11 አመት አልሰራው በመሃል አንድ አልበም ሰርቼ ነበር አልተደመጠም በ11 አመት ጊዜ ውስጥ አዎ 2005 ላይ አንድ አልበም ሰርቼ ነበር ከዛ በኋላ እንግዲህ ለ11 አመት አልሰራው ማለት ነው ያልሰራውበት ምክንያት ያው በህይወትሽ ውስጥ ብዙ ተጣረደሽ ስላሉ በዛ ምክንያቶች አልሰራው ማለት ነው እንዴት ነሽ ግን አንቺ ግጥምና ዜማ ላይ የራስሽ ስራዎች ላይ ግጥምና ዜማዎች እንዴት ነው አይ ካመጣህ መቀጠል ይችላል ጀመሪያ ግን የለም ዜማውም የለም ብዙ ግጥምና ዜማዎች አሉ ታስብ በቃ አስፊ እንግዲህ በኋላ እኔ አመጣልሻለሁ አንቺ ዝፈኝ እንጂ እሺ በጣም ደስ ይላል መሰሉ ጥሩ ቆይታ ነበር ያደረግነው በጣም ነው እናመሰግነው ሳፈቅር አዲስ አልበምሽ በሲዲ እንደሚወጣና የአልበም ምርቃት እንደሚኖረውም ሰምተናል መቼ ነው በዚህ አጋጣሚ ማወቅ ፈልጋለሁ ተመልካቾች በዚህ አጋጣሚ በ30 እንግዲህ ጥቅምት 30 ሲዲ ይወጣል ኦንላይንም ሽያጭ ይጀምራል ከዛ በኋላ ደግሞ የሲዲው ምርቃት ነው ደግሞ ያው ካንትኖች ጋር ካሉ ካውታሮች ጋር ተነጋግረን መቼ እንደምናደርገው እንነግራቸዋለን በቅርቡ እናቀዋለን በዚህ አጋጣሚ ማመስገን የምትፈልጊ ሰው አለ? አዎ
በዚህ አጋጣሚ ማመስገን የምፈልገው በመጀመሪያ ልጄን ነው። ዳግዬ በጣም ወዳለሁ። ምክንያቱም ያ መኪና አደጋ በደረሰልኝ ሰዓት ጻል ልጅ ነው። አስደውዬ ሮጦ መጥቶ ምናምን ያረጋልኝ እሱ ነውና ስንት አመት ነው ዳግ? 15 አብሮሽ አብሯት ነው የመጣው እንደ ማናጀሯም ጭምር ነው። ከልብ አመሰግናለሁ ልጄ ደግልኝ። ከዛ ውጪ በመጥፎም በጥሩም ጊዜ አብረን ያሳለፍነውን ምትኩ ከፈለኝን ከልብ አመሰግናለሁ። እናቴ ብርቱካን ዱባለን ያው ትንሽ አይለኛል እንግዲህ ባህሬን ይችላ ስካውን እግዚአብሔር ያክብርልኝ። እዚህ ሰዓት ድረስ እንግዲህ እግዚአብሔር የፎይታ ቀን የሰጠኝ ለኔ 21 ቀኔ ነው ዛሬ ከተገለበጥ። እስከዚህ ሰዓት ድረስ ትንፋስ የሰጠኝና አምላኬን አመሰግናለሁ። ያም ከልብና አመሰግናለሁ። እንኳን ለዚያ በቀሽ አምላክ። አዎ በነበረን ቆይታ እንደስናናችሁ ትምርት እንደሳችሁበት መረጃዎች እንዳገኛችሁበት በመተማመን እንግዲህ የዛሬ የለተሰም በዝግጅታችንን የምናበቃው በመሰሉ ፋንታውን ሙዚቃ ይሆናል። ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ እስከ ሳምንት ቸነን ሰብት ይያልን የምንሰናበታችሁ የፕሮግራሙ አቅራቤ ናፍቆት ግስቱ ትንሳኤ ብርሃን መቅደስ ደበሳይ ከመላው የስቱዲዮ ባልደረቦቻችን ጋር በመሆን ደም ማስፋው ምሻ ነበር ጥራይ ስልኝ ኖዳችኋል። Sorry.